بأذمته بسو كبر وجلاله يسل لكنا بمت أنا ملكو مازدك من غير نفين ودك سانا درق لشيء منها كزاوست أنداج نقر بقرآن كتنقرن بحديث كتنقرن مولو لمولو لنكبل ولا تعطيلين سانا راقوت دمو مولو لمولو ندمتال نكبل تعطيل مالت ما راقوت مالتنا ولا تحريفين ترجمون دمو سانك ايرو سانا الزباو بمي قبا ملكو مازدك ولا تمثيلين مسالي دمو لانسات الله كأرش بلينو سنل اندي هونونو بلن كفطوران جاي مسلال بلن مين مساسلونا قروش لانسات ولا تكييفين اكوهانو دمو هونيتاو دمو اندزي مسلال لانن لمن سلال تنقران ونفيو ودك مادرق كونو ما نفاهو السو ودك ادرقون عن نفسه كنفسه لي الله ودك ارقون انيا مودك للنارق لمسالي الله كنفس لي من ودك أنا درجوان لا تأخذه أتيزوم أكو من اللهن الله لا إله إلا هو الحي القيوم الله ببتشينيا تملكيو كسوج أملك يلي اللي هنا ونو الحي هي وهنا القيوم بنبسو يتبقى كا فطران يمي يبقى كا لا تأخذه أتيزوم أكو سينة مانغولاجت ولا نوم انكلف كراسو لي منن غفترا هون ازيغا هولت غودولو بحرياتن غفترا مانكلافاتنا متنيات الله من اتيزو اتيزو نبي صلى الله عليه وسلم ودك يرغولت علالنم اساچو دمو ودك من ادرغوال بحديثاچو ان الله لا ينام علو ولا ينبغي له اي ينام الله اكو ايتنيام لسو متنيات اكو بفصو ما يغباو ما سلسو لنيا لينغرون ميچلوت كسو قتلو ما ناتشو اساچو ناتشو اساچو يتناغروتن بتقلالا امين بل اندنقبل الله حزونال سلازي بليلا دمو كراسو لاي من غفترا لم يليد ولم يولد الولدم التولدم انزي ايبوچ ناتشو ايدلو نوروچ ناتشو ايدلو كخالق الرازق الحي القيوم الغني براسو يتبقاقا كهونو شر كهونو الله لجمياز مستمياز كسو يغبا لسو ابات ميلو سيت لجم يلو وند لجم يلو مستم يلو اهن بغلص قران لاي ود قارغو اسايال كراسو ياسوغدون بحريوچ انيا مناسوغدالن لك اندمناسوغدو لراسو ياصدقون كلاي باسالفنو سانا مساسل ودق سانا درغ سانا طامم هونيتاو هين يمسلال سانل لسو ناصدقلتالن او نفاه عنه كسلي ودك يدرغو يهونوت رسوله صلى الله عليه وسلم يا الله ملكتني يا الله صلاتنا سلام برساچو لا يهون كسلي ودك يرغولتن ودك نارغالن من النقائص كغدلت بكل والعيوب كنور بكل وان كل كهلم ما ينافي متصرر يهونه كماله يا الله ملونت متصرروا غدولو نغروچن هولو ودك نارغالن قرو አሁንም ወደ አህባሾቹ እንምጣ ያቂዳ ጸርና ያቂዳ ጠላት ከሆኑት ቡድኖች ማለት አቅል ቀድም ብያችኋለሁ አይደል ከላይ የመጣውን ምን ማድረግ ነው የሚጠበቅበት መቀበል እኛ በራሳችን ተነስተን አላህን ማምለክ ቢፈቀድልን ኖሮ ነብዩን አላህ ሰለላሁ ዐለይሂ ወሰለም ባላካቸው ነበር ለምን ለሰው ልጅ ንጹህ አቅል ሰጥቶታል አልሰጠው ያ ንጹህ አቅሉ ግን ተነስተው አላህን ለማምለክ ምን ያረጋግ بكو عدلم ببنسكال تقرر درس بقرآننا يان قرآن بتكبر ليسايو بتلاكوت يا نبي صلى الله عليه وسلم من قد اسكال تقرر درس لم السالي نبي صلى الله عليه وسلم بقلس حديثات شو صحيح بهونا منالو الله سبحانه وتعالى يلليتو يمج الرشا كفل لي يوردالانو وديت ودك اربيتو سمايانو انيا من نوربات دونيا قرب سماي وامان نو ايهنيو منايو سماي نو ار ودزا يوردالال مهرت ميلمنون يمرال طياق يميطيقون يسطالالو ايهم بهولو ليليتوچ نو ار كانيا من يتبق كدكاماوچو اج مسطت وقالو قالو كونما انزا ودوچ سمعنا سمتنال واطعنا تزنال غفرانك ربنا واليك مصير إنيا منال أن نكبلال نبي يوار اللي تناقروا صلى الله عليه وسلم
በአቅሌ አልመዝነው ለምን የሳቸው ነብይነት ከመናረጋግጥባቸው ወይም ከሚያስይዙ ነጥቦች ውስጥ ከአራቱ እነማናቸው ያዘዙትን መታዘዝ የከለከሉትን መከልከል የተናገሩትን ሁሉ ምን ማድረግ እነሱ ነው ማለት አላህ ላንገዛው ነው እሳቸው ባሳዩት መንገድ ብቻና ብቻ ቢሆን እንጂ አህባሾች ምን አሉ አላህ ይምራቸውና ኢትዮጵያ ሲነጋ አሉ አሜሪካ ይጨልማል አሉ شوف አልተረዳችሁ ኢትዮጵያ ሲመሽ አሜሪካ ይነጋል አሜሪካ ሲነጋ ፈረንሳይ ይጨልማል አሉ ስለዚህ አሉና አልቆሙም እኮ ሊጨምሩ ነው በራሳቸው ሊፈላሰፉ አላህ ሁሉ ጊዜ እዚ ሰማአ ዱንያ ወይም የቅርቢቱ ዓለም ሰማይ ላይ ተንጠልጥሎ ነው ወይ ተቀመጠው አሉ ኢና ሊላሂ ወኢና ኢለይሂ ራጂኡን እኛ አደበኞች ነን ግን ለነሱ መልስ እንሰጣቸዋለን ባጢል ሲመጣ ይሄን ሹባሃ ነው ብለው በመንግስታትና በፖሊሶች ታግዘው ይሄንን መርዝ ነው አይደለም በየመስጂዱ እየረጩ ያሉት እኛ ደግሞ ያለችና ቀም ተጠቅመን አላህ ሊያደርስልን ቃል ገብቶ ምን እናረጋለን ባጢላቸውን ባጢል መሆኑን ግልጽ እናደርጋለን በምን በልቁርአን ወልሐዲስ አላ ፈህሚ ሰለፊ هذه الامه የደጀልን ሐዲስ ላምጣላችሁ ነብዩ ሰለላሁ ዐለይሂ ወሰለም ሱሐባዎች በተሰበሰቡበት ምን አሏቸው ደጃል እዚህ ምድር ላይ ለአርባ ቀን ይቆያል አሏቸው አንደኛው ቀኑ ልክ እንደ አንድ አመት ነው አሉ ሁለተኛው ቀኑ ልክ እንደ አንድ ወር ነው አሉ ሶስተኛው ቀኑ ልክ እንደ አንድ ሳምንት ነው የተቀሩት ቀናቶቹ እንደ ዱንያ ቀኖቻችሁ ናቸው አሉ ጥሩ ሱሐባዎች ምን ጠየቁ አህባሾች እንደሚሉት እንዴት አንድ ቀን አንድ አመት ሊሆን ይችላል ቀድም ያሉን እኛ እንደዛ አይደለ አላህ እንዴት ኢትዮጵያ ሲመሽ አሜሪካ የነጋ ሚል የሸይጣን ጥያቄ ነው አይደለም የጠየቁት ሰይጣን እኮ ነው ይሄን የሚጠይቀው ሰይጣን ነው አይደለም ነብዩ ሰለላሁ ዐለይሂ ወሰለም በነገሩን ምን ሚለው ጌታህን ማንፈጠረው ሚል ብጅታ ከመጣብህ አሉ ነብዩ ሰለላሁ ዐለይሂ ወሰለም فاستعذ بالله من الشيطان الرجيم ከዚህ ከተረገመው ካላህ ዝነት ከተባረረው ሰይጣን በአላህ ተጠበቅ ይሄን ጥያቄ የሚያነሳብ ሰይጣን ነው አህባሾቹ ሰይጣን ስለሆኑ ነው ይሄን ጥያቄ የሚያነሱት ስለ አላህ ዛት ያልተነገረን እንፈላሰፋለን እንዴ ይሄው እነዚህ አማኞች ኡላኢከ ሁሙ ሷዲቁን እዚህ ምድር ላይ ጀነት የተመሰከረላቸው እንዴት አንድ ቀን አንድ አመት እንዴት አንድ ቀን አንድ ወር እንዴት አንድ ቀን አንድ ሳምንት ሊሆን ይችላል አላሉ ያቃሉዋ ኢነላሃ ይፍአሉ ማይሻ የፈለገውን ሰሪ ነው ወላሁ አላ ኩሊ ሸይን ቀዲር አላህ ሁሉ ነገር በማድረግ ላይ ቻይ ነው አንድን ቀን አንድ አመት ያደርጋታል ቀብር ላይ ያንዱ ሰው እንደ ስራው ቀብሩ የአይኑ ቀድር የሚያዩ ድረስ ይሰፋለታል አይሰፋለት ለሌላውስ ይጠብበታል ይፍአሉ ማይሻ ወላሁ አላ ኩሊ ሸይን ቀዲር ሱሐባዎች ምን አሉ ያንቀናሉ ይህን ጥያቄ አልጠየቁ ከነቢዩ የመጣን ነገር ጥያቄ ሳትጠይቅ ውጠ ተቀበል ዛሬ እኮ የሚገርመው ዶክተር አጋድሞት ማለት ነው እግርህ ላይ ጋንግሪን ይታየኛል ወደ ላይ ወጥቶ ነገር ከማምጣቱ በፊት ቆርጠዋለሁ ሲል እስቲ ሁለተኛ ዶክተር ይኸው እኮ አይልም ቁረጠው አሁኑኑ ይላል ለምን ወደ ላይ ከወጣ ይገለዋላ የዶክተር ንግግር አሚን ብሎ የሚቀበል ማህበረሰብ የነብዩ ሰለላሁ ዐለይሂ ወሰለም ንግግር ግን ስታስቡት ይወርዳል ካልን እንደዚህ ካልን ብሎ በአላህ ጉዳይ ይፈላሰፋል ሱሐባዎች ምን ጠየቁ ያን ቀን ሰላታችን ምን ይመስላሉ መቼ ቀን አንድ ቀን እንደ አንድ አመት ስትሆን አምስት ጊዜ ብቻ ነው እንደሚሰገደው አንድ ቀን እንደ አንድ ወር ስትሆን አምስት ጊዜ ብቻ ነው እንደሚሰገደው አንድ ቀን እንደ አንድ ሳምንት ስትሆን አምስት ጊዜ ብቻ ነው እንደሚሰገደው ምን አሉ ያላህ መልእክተኛ አየህ ከሚግባባህ ሰው ጋር አብረሁን ላላህ እጁን ከሰጠ ሰው ጋር አብረሁን ማብራራት አልተጠበቀባቸው እነሱ ምን ጥያቄ አላነሱም የሳቸው መልስ ምንድነው እየገመታችሁ ስገዱ አሉ አላህን እኮ ገምተህ ታመልከዋለህ አንዳንዴ መብራት ይጠፋና አዛን ሲዘገይብህ አሱራ አልደረሰም እንዴ ትላለህ ኳኳ የሚያርግ ኢማን አላህ ውስጥ የተቀመጠ አዛኑ ሰዓቱ አይደለም የሚቀሰቅስ ወቅቱ ራሱ ይጠራሃል ስለዚህ ይሄው ያህባሾችን ባጢል ውድቅ አደረግን እኛ አላህ ከፍጡራን ሁሉ በላይ ከአርሽ በላይ ነው ስንል የሌሊቱ የመጨረሻ ክፍል ይወርዳል ስንል እንዲህ አይነት ሰንካላ አእምሮአችንን ተጠቅመን ፍልስፍናው ውስጥ አንገባ ሰሚዕና ወአጣና